በሷ ጊዜ እኔ ወንድ አልኩ አንተ ሴት አልክ፣ ከዛ ሴት ተሰጠን። በጣም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ሳምሪና ፋኒ እንደዚሁም ፊሎ። ፊሎ ብዙ ጊዜ ትረሳለች፣ ለምን እንደው አላውቅም። ፊሎ መረሳት የለባትም። አሁን በፊት ኦኬ ሳምሪና ፋኒ ሳምሪና ፋኒ፣ አሁን መጠራት ያለበት ሳምሪና ፋኒ እንደዚሁም ፊሎ ተብሎ መግባት አለባት። ይቺ ልጅ መናገር ጀምራለች፣ ሰውም በእሷ ጉዳይ ላይ ሲያወራ መስማት ጀምራለች። የራሷንም ዩቱብ ካምፓኒ ከፍታለች፣ ያንንም እያካሄድ ነው ያለች። ስለዚህ ከቤተሰብ መገለል የለባትም። እና ለማንኛውም ፊሎዬ እንኳን ደስ ያለሽ ወንድም ስላገኝሽ። የሚወለደው ልጅ ምንም ጥርጥር የለውም ወንድ ነው። ይሄ ዞላቲው ትንቢቱ አይሰራም ማለት ነው። እቺ ሴት ከሆነች ዞላቲው በቃ በጣም በጣም መታዘብ አለባችሁ ዞላቲውብን። በእርግጥ ፋኒና ሳምሪ ግራ ገብቷቸዋል። ይሄ ልጅ ወንድ ነው ወይስ ሴት ነው ብለው ግራ ገብቷቸዋል። ፊሎ ግን ይሄ ልጅ ወንድ ነው የሚሆነው ብላለች፣ ፋኒም ወንድ ነው የሚሆነው ብላለች፣ ሳምሪ ግን ሴት ነው የሚሆነው ብላለች። እኔ ግን ካለኝ ሙያ አንጻር ካለኝ እውቀት አንጻር ግን ይሄ ልጅ የሚሆነው ወንድ ነው፣ ምንም ጥርጥር የለውም። ይሄ ወንድ ነው የሚሆነው። ስሙ ራሱ ሳሚ ነው የሚባለው፣ ሳሚ ነው ስሙ የሚሆነው። ለምን ፊሎ ፋኒ ብሎ ፊሎ ነው፣ ሳምሪ ብሎ ደግሞ ሳሚ ነው። ስለዚህ ይሄ አንደኛ ነገር ቤት ይመታል። ይህንን ስም በእውነት ሳምሪ ይህንን ስም ተጠቅመሽ አልጠራሽም ማለት ዞላቲዩብን ጥበብ አልጠራውም እንደማለት እና የዞላቲዩብን የጥበብ የእውቀት ወይ ደግሞ እንትኑን እንደመጣል ነው የሚቆጠረው። በእውነት እንደመጣል ነው እና የሚቆጠረው አደራሽን። ልጁ መባል ያለበት ሳሚ ነው። አንደኛ ነገር ግጥሜም ትክክል ነው፣ ቤት ይመታል። ፋኒ ፊሎ፣ ሳምሪ ሳሚ። በጣም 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 በቃ ትክክለኛ ስም መሆን ያለበት ሳሚ ነው። አደራሽን ይሄንን ቪዲዮ መስማት ስለማይቀር በዚህ አጋጣሚ ስሙ ሳሚ ነው የሚሆነው። ያረገሽው ደግሞ ወንድ ልጅ ነው። እንግዲህ ፊሎን ስታረግዝ የተለያዩ ነገሮችን መቼም አይተናል። ገባች ወደት ፊታል አብረን ስንት መከራ አይተናል። እንደው ፋኒ እንደው እዛ እንደው ብቻዋን እንደው ታመመች መከራ አየች እንጂ አብረን ነበር መከራ ያየ ነው። የዛን ጊዜ የፊሎን ጊዜ እኔ አረሳውም፣ በእውነት አረሳውም። አብረን ነው እላይታች ወተን መከራችንን ያየ ነው። እኩል ከአንቺ እኩል ያማጥ ነው ማለት ይቻላል። ያው መቼም እናት እናት ነችና ያው ብዙ ነገር አለ። አሁን ግን ከዛ ጋር የተለየ ነገር ነው። ብዙ ነገሮችን እያማራት ነው ተብሏል። ያው ብዙ ነገር ሲባል እንግዲህ በነገራችን ላይ አድማጮች እንደው የደረሳችሁ እንዳይወለዳችሁ እንትን ካላችሁ በእርግዝና ወቅት ጉዳይ ይፈጸማል ወይስ አይፈጸምም? እችን እንደው ኮመንት ላይ ብታሳውቁኝ ደስ ይለኛል። ሰው አንድ ሴት ልጅ ስታረግዝ እስከ ስንት ዓመት በጣም ይቅርታ እስከ ስንት ወር ጊዜ ውስጥ ነው ጉዳዩን መፈጸም ያለባት? ጉዳዩን ያው መቼም ምንም ጉዳዩ ጉዳዩ ነው። መቼም ሌላ ምንም ብዬ እንትን ልለው አልችልም። ያው ዝርጥት ካረኩት እንደ ሞኙ ነው። ዝም በል እስቲ እናቴ ያታውራ ብላኛለች፣ አፍ ግብ ነው ብላኛለች። በቃ አይን ሆኖ ችግር የለው ምን አፍ ምንም ችግር የለብኝም አውራ ምናምን ሲባል ፊት ለፊት ያለውን ጭንቅላት ይሄ ጭንቅላት እንዴት ወጣ ከንትን ውስጥ ብሎ እውነትም አፍ ግብ ነው ዝም በል በቃ ብለዋለች። እና እኔም እንደዛ እንዳይሆንብኝ እስከ ስንት ወር ነው የሚደረገው ጉዳዩ? እስከ 9 ወር ይደረጋል ወይስ እስከ 3 ወር ነው የሚደረገው ወይስ እስከ 5 ወር ነው የሚደረገው? እስከ ስንት ወር እንደሆነ ፕሊስ ኮመንት ላይ እንድታሳውቁኝ። ይሄ ለትምህርት ነው፣ ለሌላ ነገር ለምንም አይደለም፣ ለትምህርት ነው። በኋላ እኔም ማስረገዜ ስለማይቀር መቼም ግድ ነው ማስረገዜ ስለማይቀር ይህን ጨዋታ እስከ ስንት ወር ነው ጾሜን የማድረው? ከዚህ በኋላ እስከምትወልድ እስከምንም 9 ወር ሙሉ ሳላረቅ ቆይቼ ምናምን ከወለደች በኋላ ደግሞ እንግዲህ እንትን እስከሚል ምናምን መቆየት አለብኝ ምናምን የሚለውን ነገር ለማጥናትም ለራሴም እንዲያመቸኝ፣ እውቀት ያላችሁ ሰዎች ግን በዚህ ጉዳይ ላይ ኮመንት ላይ ብታስቀምጡልኝ ደስ ይለኛል። ይሄ ለእውቀት ነው እንጂ ለሌላ ነገር አይደለም። በተረፈ ሳምሪና ፋኒ ያው ግራ ገብቷቸዋል። ወንድ ነው ሴት ነው? እስቲ ተመልካቾች ይሄን ነገር ምን ትገምታላችሁ? ወንድ ነው የሚሆነው ወይ ሴት ነው የሚሆነው? እና ይሄን ነገር አሳውቁን ብለው እድሉን ለእኛ አሳልፈው ሰጥተውናል። እኔ በእርግጠኝነት ከእኔ ዩቱብ ተከታዮች ጭምር በአጠቃላይ እኔ ዩቱብ ተከታዮቼ ልባቸውን አውቃለሁ። ዞላቲው ምን ይገምታል እኛ ምን እንገምታለን የሚሉት ወንድ ነው የሚገምቱት። ምናልባት 2 ሰዎች ወይ 3 ሰዎች ሴት ይገምቱ ይችሉ ይሆናል እንጂ የዞላቲው ተከታዮች ግን በአጠቃላይ ዞላቲው ወንድ ስላለ ሁሉም ወንድ እንደሚገምት እርግጠኛ ነኝ። በነገራችን ላይ እኔ ወንድ ስለምወድ ነው ወንድ ነው ግምቴ፣ እኔ ወንድ ነው። እንግዲህ ግን ዋናው ደግሞ ምንም ሆነ ምንም ወንድም ሆነ ሴትም ሆነ ከሁሉም ነገር ግን ያው እነሱም ብለውታል፣ የሰው ልጅ ጤና ነው፣ ጤነኛ ልጅ ነው ዋናው ነገር። ለምን መደዳውን እንደው 10 ጊዜ ጉዳዩን ፈጽሞ 10 ጊዜ አትወልድም? 10 ጊዜም ሴት ቢሆንም 10 ጊዜም ወንድ ቢሆንም ምንም ችግር የለውም። ዋናው ለሰው ልጅ ያው ፍላጎታችን ይኖር ይሆናል። አይ እኔ ወንድ ነው የምፈልገው፣ እኔ ሴት ነው የምፈልገው ምናምን የሚባል ነገር ሊኖር ይችላል። ግን እንደዛ ቢሆንም ግን ዋናው ግን መቀመጥ ያለበት በጭንቅላት ውስጥም በምንም ቦታ ጤነኛ ልጅ በሚለው ቢቀመጥ በጣም አሪፍ ነው እና
ጤነኛ ልጅ ይስጣችሁ ጤነኛ ልጅ ይስጣችሁ። ግን የራሴ ግምት ግን ከዩቲዩብ ተከታዮቼ ጋር በአጠቃላይ ስብስብ አድርጌ የእነሱን ተከታዮችን ምን እንትን ስለምን በአጠቃላይ ዩቲዩብ ተከታዮችንም ጀምሮ እስከኔ ጭምር ግን የምንገምተው ወንድ ልጅ ነው የምትወልዱት። በዛ ላይ ደግሞ ያማረኝ የምትዩ ነገር ምን ምን እንዳማረሽ ቢዘረዘር ያምራሉ ወይ ያምራሉ ወይ ያ ነገር ያምራሉ ወይ ማታ ማታ ያምረኝም የተባለው ነገር ምንድነው? ማታ ማታ ሲያምርሽ የነበረው በፊሎ ጊዜ አሁን ደግሞ ምንድነው? በሳሚ ጊዜ ማታ ማታ እያላማረሽ ያለው እንግዲህ ማቅለሽለሹ። በአጠቃላይ ግን ከፊሎ ጋር ተመሳሳይ አይደለም ብላለች። ያው ይላሉ ብቻ ብዙ ጊዜ እንትን ሲሉ አይ ወንድ ሲሆን እንደዚህ ነው ሴት ሲሆን እንደዚህ ነው ምናምን ብለው ሰዎች የየራሳቸውን ግምት የሚሰጡ አሉ። ወንድ ሲሆን በጣም ያቀለሸልሽ ይችላል፣ ሴት ስትሆን ሊያም ይችላል፣ ልትራገጥ ይችላለች፣ ብዙ ነገር ሊያደርግ ይችላሉ ብለው ብቻ። በእርግዝና ግን የድሮ ቤተሰቦቻችን ወይ ደግሞ እናቶቻችን ከሕክምና ቀደም ብሎ በተለይ በጣም በምትበላው ምግብ በፊት በምናምን ራሱ የሚያውቁ ጊዜ ነበር። አሁን ያው ቴክኖሎጂ መጥቶ በቴክኖሎጂ ያው ወንድ ነው ሴት ነው የሚለው ነገር ያው ሊታወቅ ይችላል ማለት ነው። ግን ለማንኛውም ሳሚ ግን ጾታውን ሊያሳይ አልቻለም። ለምን እንደው አልታወቀም። እንግዲህ በቅርብ ጊዜ ጾታውን ያሳያል ብዬ አስባለሁ። እኔ ግን ከነ ተከታዮቼ ከነ ዩቱብ ተከታዮቼ በአጠቃላይ እነሱን ወክዬ ግን የምናገረው ጂጂክያን ራሱ ሳይቀር ወክዬ የምናገረው ግን ወንድ ልጅ ነው ያረገዘችው። ሳምርዬ ወንድ ልጅ ነው የምትወልጂው። ፊሎም እንኳን ደስ ያለሽ፣ ፋኒም እንኳን ደስ ያለ። ከወዲሁ እንግዲህ 6 ወር አሁን 5 ወር ነው የቀረን፣ እንግዲህ አንድ 4 ወር ነው ማለት ነው። ያ 4 ወር ከ4 ወር በኋላ ሶስቴ አንዴ። በጣም የሚገርም ነው እንግዲህ የዛሬ 2 ዓመት በፊት እንግዲህ ሁለቱ የነበሩ ሰዎች አሁን 3 ሆነዋል። አሁን ደግሞ እንግዲህ ከ4 ወር በኋላ ደግሞ 4 ይሆናሉ። ይሄ በጣም ደስ የሚል ነገር ነው። ያ በጣም ደስ የሚል ነገር ነው። እኔ የዞላ ቲዩብ ተከታታዮች ለምን እንደማትወልዱ ለምን አሁን አነ ሳምሪና ፋኒ ብቻ ነው ከዞላ ቲዩብ ተከታታዮች ውስጥ እየወለደ ያለ? ሌሎቻችሁስ ምን እየሰራችሁ ነው ያላችሁት? ውለዱ እናንተ ውለዱ፣ ከዛ እኔ ደግሞ እከተላለሁ አይቀርም። ስለዚህ የዞላ ቲዩብ ተከታታዮች እናበረታታለን፣ ውለዱ። እነ ሳምሪም ጤነኛ ልጅ መልካም ልጅ እንዲሰጣችሁ ምኞቴ ነው። ዞላም እንግዲህ በሚገርም ሰርግ በቅርቡ እያሆ ተብሎለት ይመጣል። የዛሬ ዓመት የሚገርም ወንድ ልጅ ከነቃጭሉ ቃሌ ነው ቁጭ አደርገዋለሁ። በቅርብ ጊዜ ሰርግ ይኖራል። ግን ከሰርጉ በፊት ግን ጉዳዩን ፈጽሜ ወደ ጥንስስ እገባለሁ። የሰርግ ዕለት ግን ጥንስሱ ተጠንስሶ ሁሉ ነገር አልቆ ቢያንስ የአንድ ወር ወይ 2 ወር ምናምን ባባ ማለት ምናምን እንደው በፈራገት ሲጀምር የዛን ጊዜ ነው ሰርግ የሚሆነው። ማንም ሰው ግን ለሰርግ መቅረት አይችልም። ይሄ የዩቱብ ተከታይ ዛሬ እንኳን ሰብስክራይብ አድርጎኝ የሚከታተል ሰው ቢኖር የሰርግ ዕለት ከቀረ እኔ በጣም ነው የምቀየመው፣ በጣም ነው የምቀየመው። የሰርግ ዕለት እንኳን ሰብስክራይብ ያደረገ ሰው ቢኖር ካለበት ጨርቄን ማቄን ሳይል ተነስቶ ሰርግ መቀላቀል አለበት። ይሄ የዞላ ቲዩብ ህግ ነው። በተረፈ ሰብስክራይብ ራሱ እንዲያደርጉኝ አልፈልግም። የሰርግ ዕለት የሚቀሩ ሰዎች ሰብስክራይብ አድርገው እንዲከታተሉኝ አልፈልግም። ስለዚህ ቃውጢ ሰርግ ነው፣ ፊት ለፊት ነው ላይቭ ሁሉ ነገር። ብራምባው በዛ ላይ ድንግልነች ልጅቷ ብራምባው ሰበረልሽ። ፊት ለፊት ነው የድንግልና ሲጮክ ያው ድንግልና ሲወሰድ መቼም የሆነ ድምፅ ይኖራልና ያ ድምፅ ራሱ ፊት ለፊት ነው የሚስተጋባው። በስፒከር ነው ድቧ ቧ ምናምን የሚለው። ስለዚህ ሁሉ ነገር ፊት ለፊት ስለሆነ የምናየው ጉዳይ ይሆናል፣ እሱ የምናየው ጉዳይ ይሆናል። ሳምሪና ፋኒ ግን ጤነኛ ልጅ ይስጣችሁ፣ ፍቅር በፍቅር ያርጋችሁ፣ ቀሪውንም ዘመናችሁ ይባርክላችሁ። የመልካም ነገር እንጠብቃለን ከ3 ወር ከ4 ወር በኋላ። ባይ ባይ። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። የዞላ ቲዩብስ በእውነት መሬት ወደ መሬት ወረድ ስንል የዞላ ቲዩብ ተከታታዮችስ ምንድን ነው የምትገምቱት? ሳምሪ ወንድ ነው ያረገዘችው ሴት ነው ያረገዘችው የሚለውን ነገር ኮመንት ላይ ብታሳውቁኝ ደስ ይለኛል። ጂጂክያም ብትሆኝ ስ ኮመንት ላይ ብታሳውቂኝ ደስ ይለኛል። ለማንኛውም ጂጂዬም እንኳን ደስ ያለሽ። በጣም ይቅርታ። መልካም ቆይታ። ባይ ባይ። በድጋሚ ያያ ዞላ ያያ ዞላ ያያ ዞላ